የኢትዮጵያ ህዝብ የቅርብ ጊዜ ትዝታ ስለሆነ 97 97 ምርጫ ብዙ ማብራራት አያስፈልገኝ። ያ ምርጫ የኢትዮጵያ ህዝብ እኔ ሁለት ነገሮች ላንሳ የኢትዮጵያን ህዝብ ከማደንቅበት ነገር ውስጥ አንደኛው የምርጫ 97 ነው። በዛ ምርጫ ወቅት ብዙ ሲባል የነበረው ምርጫ ዲሞክራታይዝ ለማድረግ ህዝቡ እንዲሰለጥን እንዲገባው 100ና 200 ዓመት ያስፈልጋል እየተባለ ነበር። የኢትዮጵያ ህዝብ ያላስፈልገው በስድስት ወር ቅስቀሳ በጨዋነት ዓለምን ባስደመመ ሁኔታ በሚሊዮኖች ሰልፍ ወጥቶ ቅጠል ሳይረግፍ የተመለሰ ህዝብ ነው። ከሌሊቱ 9 ሰዓት 10 ሰዓት ከዛም በፊት ቀድሞ በመሰለፍ እርስ በርሱ ሳይጋጭ በየአካባቢው ምርጫውን ያደረገ ህዝብ ነው የኢትዮጵያ ህዝብ። ነገር ግን ሊሰለጥኑ ያልቻሉት መሪዎቹ ናቸው። እጁን እየረገጡ ካርዱን የነጠቁት ያገዛዙ ሰዎች ናቸው። የኢትዮጵያ ህዝብ አንዱ ትልቅነት ይሄ ነው። ሌላው የኢትዮጵያ ህዝብ ትልቅነት በቅርብ ጊዜ ያየሁት ነው። እነ ዶክተር አብይ አገዛዙ ውስጥ ነው የኢትዮጵያን ህዝብ አብረው ሲጨቁኑ የነበሩ ሰዎች ተለውጠው ሲመጡ ወደ ትክክለኛው መንገድ የህዝብን ሐሳብ ሲቀበሉ ከማናችንም የበለጠ ፍቅሩን ነው የሰጣቸው። ይሄ ትልቅነት ነው። ምን አይነት የይቅርታ ልብ፣ ምን አይነት የፍቅር ልብ እንዳለው ማየት ይቻላል። ለዶክተር አብይ የተሰጠ ፍቅር በኢትዮጵያ ታሪክ ለማንም መሪ ተሰጥቶ አይታወቅም። ግን እኒህ ሰውዬ ለአመታት ግለሰቡ ፓርቲ ውስጥ ነበሩ። ግን የጠፋው ልጅ ወደ እናቱ ወደ ቤቱ ወደ ሀገሩ ሲመለስ ደግሞ ልክ መጽሐፍ ቅዱስ ላይ እንዳለው ታሪክ ነው። በምን አይነት ፍቅር አባቱ እንደተቀበለው አብዝቶ የተቀበለ ህዝብ ነው። ስለዚህ የኢትዮጵያ ህዝብ ትልቅ ነው። ነገሩን በደንብ ጠንቅቆ ያውቃል። 97 ላይ በስነ ስርዓት ተወዳድረናል፣ ድምፁ ተዘርፏል። እዛ ውስጥ መግባት አንችልም፣ ጊዜ መጥፋት ነው። ነገር ግን የሆነው ነገር ምንድን ነው? ድምፁ ከተነጠቀ በኋላ ለምን ፓርላማ አልገባችሁ ነው። አንገባም አላለም። አሁን የደረስንበት ደረጃ ላይ ይህን ጊዜ ያየ ነው። ድምፁን ዘርፋችሁታል፣ ውሰዱት። ግን እኛ ፓርላማ የመቀመጥ ያለመቀመጥም ጉዳይ አይደለም። የኢትዮጵያ ህዝብ ግን ከዚህ በኋላ ድምፁን ሳይዘረፍ ከትውልድ ትውልድ የሚያሸጋግረን ድልድይ፣ ነፃ የምርጫ ቦርድ፣ ነፃ ተቋማት ያስፈልጉናል ብለን 8 ነጥቦችን አወጣንና እነሱን ተቀበሉ፣ እኛ ፓርላማ እንግባ። አሁን እኛ ገብተን እዛ ደሞዝ ስለመቀበል ድምፃችንን ስለማሰማት ፎቶም ስለመነሳት አይደለም። ይሄ ግን ኢትዮጵያ ግን ዲሞክራታይዝ መደረግ አለባት የሚል ሀሳብ መጣን። በማግስቱ አሰሩን። ይህን ግን ስንወስን ራሱ ምን እያደረጉ ነበር? የአዲስ አበባን ምክር ቤት ቅንጅት ይረከባል ብለው ስላሰቡ ፋይናንሱን፣ የፖሊስ ተቋሙን፣ ሌሎችን ሁሉ ቀድመው ወደ ፌዴራል አዞሯቸው፣ ሽባ አድርገው ከህዝብ ለመለየት። ፓርላማ የህዝብ ድምፅ ዘርፎ የገባ ፓርላማ ከመሄዱ በፊት ቀያጅ የሆኑ ህጎችን ፓርላማ ውስጥ እያወጡ ነበር። አሁን አቶ ኤርሚያስ የጻፈው መጽሐፍ ማየት ይቻላል። ጊዜው አልፎ ቅንጅት አዲስ አበባን ተረክቦ ቢሆን ኑሮ በህዝብ አንቀጥቅጥ ሰልፍ በስድስት ወር ውስጥ ጠቅላይ ሚኒስትሩ የመበተን ስልጣን ስላላቸው የአዲስ አበባ ምክር ቤት ሊበትኑት ነበር። እኔ አይደለሁም ይህን የምለው፣ ኢህአዴግ ውስጥ የነበሩት አቶ ኤርሚያስ የጻፉትን መጽሐፍ ሪፈር ማድረግ ይቻላል። ስለዚህ የቅንጅት አመራር በጊዜው ህዝብን አላስቀየመም። በዚህ ምክንያት ልግባ ብሏል፣ የስራዬንም ልስራ ብሏል። ግን የሚያሰራ ካልተሸነፈ በስተቀር ተደራድሮ መስራት የማይፈልግ አገዛዝ ስለነበር ተገደን ነው። ደግሞ ህዝባችንን አጋልጠን ለሞትና ለስራ ሰጥተን የተማሪር ነው። አብረን ከፊት ተሰልፈን ሄድ ነው። በትግል ውስጥ የሚታወቅ ነገር አለ። በትጥቅ ትግል ከኋላ ሆኖ ነው መሪዎቻችን ሲያዋጉ የነበረው። 30ና 20 ኪሎ ሜትር ርቀው ነው። ሰላማዊ ትግል ላይ ግን ፊት ቁመ ነው የምትታገለው። ሞት ካለ መጀመሪያው ሟች አንተ ነህ። እስራት ካለ መጀመሪያው ሰው አንተ ነህ። ስለዚህ ህዝባችንን ትተን የትም አልሄድ ነው። ግን በዚህ ሁሉ ደባ ምክንያት ነው እና አሁንም ህዝባችን የሚሰጠንን ክብር ሀሳብ እሱን በአግባቡ በቅጡ ወደ ተግባር እንለውጣለን። ልንገሰጽ፣ ልንመከር፣ ልንወገዝ ይገባል። መላእክት አይደለንም። ስናጠፋም እንታረማለን። አቶ የሸዋስ አሁን ምርጫ አንድ አመት ከምናምን ቀርቶታል እና ምርጫው ደግሞ ካልተከናወነ የሚል ሀሳብ አለው። በእርግጥ ብዙ የፖለቲካ ፓርቲዎች ምርጫ አይቀድምም፣ ሀገር ናት የምትቀድመው፣ ስለዚህ ሀገሪቱ ስቴብል ከሆነች በኋላ ምርጫው ላይ እንደርሳለን የሚል ነገር አለ። እናንተም ጋር እንደዚህ አይነት ሀሳብ እንዳለ አውቃለሁ። ግን
የግድ ተብሎ ከተገባ አንድ ሰውሽ ምን ያነሳሉ? ያው ቅድም ባነሳውበት መስፈርት መሰረት ከብሔር ጋር በተያዘ ህዝባዊ መሰረት የላቸውም እነሱ። ለዛ ነው ምርጫውን ይሻገር እያሉ ፖስትፎን እንዲሆን የሚፈልጉት። እየሸሹት ነው እየተባላችሁ ያላችሁት እና ፍራቻ ነው ወይስ ምንድን ነው እሱ? ይሄ ፖለቲካ ሽግግር አሁን ያለንበት በጣም በብዙ መስዋዕትነት የመጣ ነው። ከምርጫው በላይ ነው ማለት ነው። በጣም ብዙ ጊዜ አሁን ይህንን ሀሳብ የሚያነሱ ሰዎች ራሱ የሚጋጨውን ነገር ልንገር። ተከታታይ ምርጫ ጊዜውን ጠብቆ መደረግ አለበት ይለዋል። ትንሽ ቆይታ ብታናገራቸው ምርጫ አልነበረም ከዚህ በፊት ይለዋል። አምስቱ ምርጫዎች የውሸት እንደነበሩ እነሱ ራሳቸውም እስር ቤት የነበሩበት ህዝባቸውም ወይም የአካባቢያችን ህዝብ የሚሉት ምንም ወኪል ያልነበረበት ጊዜ ነበረ። ስለዚህ የመጀመሪያው ነገር ተከታታይ ምርጫ ይባል የለም። እኛ የተለየ የእውነት ምርጫ እንዲሆን ነው የምንፈልገው። ከዚህ በፊትም ደጋግመን ብለነዋል። ሽግግሩ ጥሩ ከሆነ በዚህኛው ምርጫ ያላሸነፈ ፓርቲ በሌላ የማሸነፍ እድል ይኖረዋል። ሽግግሩ ከተበላሸ ግን እንደ ፓርቲ የመቀጠሉ እድል በጣም ችግር ነው። ስለዚህ ማሰብ ያለባቸው እውነት ለህዝብ የሚያስቡ ከሆነ ይሄ በሰላም መሄድ አለበት። ትልልቅ ጉዳዮች ተነስተዋል። ለምሳሌ የወረዳና የአካባቢ ምርጫ የሚባለው መቼ ነው የሚደረገው? በዚያው ካድሬ ነው ያኛውን ትልቁን ምርጫ የምናደርገው? አሁን የኛ ጥያቄ ያነሳ ናቸው ማለት ነው። ሁለተኛው የህዝብና ቤት ቆጠራ በዚህ ጊዜ ያልቃል። ምርጫ ቦርድን እስከታች ድረስ አዋቅሮ መጨረስ ይቻላል። ሰው መለወጥ አለበት፣ መዋቅር መለወጥ አለበት፣ የህግ መሰረት መያዝ አለበት። ይሄ ሁሉ ስራ ይሰራል። በነገራችን ላይ እኛን እንደውም የቀረብን ይሄንን የሪፎርሙን ነገር ብዙ የምንሰራው እንጂ እንደዚህ መደረግ አለበት ምናምን የሚሉ ሰዎች ምርጫ ቦርድም አልተመዘገቡም። አንዳንዶቹ ሪፎርሙም ላይ ብዙ አክቲቭ እየሰሩ አይደለም። ስለዚህ ቶሎ እንስራውና ካለቀ እኮ ምንም ችግር የለብንም በእኛ በኩል። እንዲሁም የተሻለ እድል ያለን ብዙ የሀገሪቱ ክፍል ውስጥ የምንገባ እኛ ነን። መንግስት የመሆንም እድል ያለን እኛ ነን። የፈለገ ኢትዮጵያ ውስጥ ያለ ክልል አንዱን ሙሉ በሙሉ ቢያሸንፍ እንኳ መንግስት መሆን አይችልም። ምክንያቱም መንግስት ለመሆኑ 300 ምናምን ድምጽ ማግኘት አለብን። እኔ ከስሜት የተወጣ አልመሰለኝም እውነት ለመናገር። ከዚሁ ጋር አንድ በጣም ተነካክቷል ግን ልመልሰው የምፈልገው ነገር አለ። ይሄ ዋጋ ያስከፍላል የሚባለው ብሔርተኝነት ማለት ነው። በነገራችን ላይ 3000 ዓመት የቆየ ኢትዮጵያዊነትን ለመናድ የዚህን ያክል አልፈሩም እነሱ። በጣም እኔ አሁን ሳድግ ማን ምን አይነት ብሔረሰብ እንዳለው በእውነት ጠይቄ አላውቅም። ነውርም ነው እኛ አካባቢ መጠየቅ በሰው ፕራይቬሲ መግባት። ያን ያክል የሰለጠነ ማህበረሰብ ነው። አሁን አባትህን አያትህን ጠይቆ እንትን የሚያደርግ ማህበረሰብ ወይም ወጣት ለመፍጠር ችሏል። ዋጋ ያስከፍላል እውነት ነው፣ ግን በጣም ጠቃሚ ነው። አገሩን ህዝቡን የሚወድ ሰው ስትፈርስ ከሚያይ እሱ ቢሞት ይሻላል። ስለዚህ ያንን ለመክፈልም ዝግጁ መሆን አለበት። ሁለተኛ ጠቃሚ ነው በጣም ይሄኛው የዜግነት ፖለቲካው በጣም ጠቃሚ ነው። ሌላው በጣም ትልቅ ዝም ያለ ማጆሪቲ አለ። በዘር ፖለቲካ እኮ በአንድ በኩል ወንድሜ ቢሆን እሱ በብሔረሰብ ባንገናኝ እኔ ፓርቲ ውስጥ የሚገባ አይመስለኝም። ምክንያቱም ንጹህ ዘር ደግሞ ይባላል። ይሄ የሰለቸው በጣም ብዙ የህብረተሰብ ክፍል አለ። ቅድም እንዳልኩ ነፃ አውጪ ሆኖ ገዢ ፓርቲ የሆነ አሁን ህወሓት ለምሳሌ ነፃ አውጪ ነው። ስቲል ነፃ አልወጣም። ገና ነፃ የሚወጣው ክፍል አለ። መቼ ነው ስሙን ፕሮግራሙን የሚቀይረው? መቼ ነው እንደ አንድ ሀገር ሰው ተማምነን መኖር የምንጀምረው? እንደ ፓርቲ ነው የምለው። ከህዝቡ ጋር ምንም ግንኙነት የለውም። እንዲያውም በጣም ብዙ ጊዜ እንደሚባለው አምባገነን የቆመበትን ነው የሚያደቀው ይባላል። ብዙ ጊዜ ብዙ አምባገነኖች የወጡበት አካባቢ የተደቆሰ ነው። በዛ ነው ማምነው። እና እነዚህን የብሔር በብሔረሰብ የተደራጁ ድርጅቶችን የመጀመሪያ አፒል የምናደርገው እኛ እኮ ለህዝቡ ነው። ወደ የት እየወሰዱህ እንደሆነ ማወቅ አለብህ። እንዲህ ኢንተርሴክት የሚያደርግ ምንድን ነው ኦቨርላፕ የሚያደርግ ካርታ ተሰርቶ ፕሮሞት እየተደረገ ወደ የት እንደምትሄድ እኮ ግልጽ ነው። መቼም ፎቅና ምድር ማድረግ አይቻልም መሬት አይደለም። ስለዚህ አንድ ቦታ ይሄም የኔ ነው ካለ ይሄኛውም የኔ ነው ካለ ኢሚነንት የሆነ ጦርነት አለ ማለት ነው። ወደዚያ እየወሰድ አላግባብ የሆነ በቂ መሬት፣ በቂ አየር፣ በቂ የሰው ኃይል እያለን ሰርተን ሀብታም መሆን ስንችል
ከሁሉ በላይ ደግሞ የሰው ልጅ ሀብቱ አምሮ መሆኑ እየታወቀ እና አፕል ምናምን እኮ መሬት የላቸው በመሬት ነው ያንን ሀብት የፈጠሩት አይደለም። ስለዚህ ዜጋውን ወደ ራሱ እንዲያስብ እሱ ራሱ ያገሪቱ ሀብት መሆኑን እንዲያስብ የሚያደርግ ፖለቲካ ስለሆነ የዜግነት ፖለቲካ ወደዛ መውሰድ ነው የምንፈልገው። በተረፈ ወደ ውድድር ሲሄድ አሁን አንዱ የምንፈልገውኛ እያንዳንዱ ፓርቲ የመጀመሪያው ራሱ ዲሞክራቲክ መሆን አለበት። ዲሞክራሲ ራሱ ውስጥ ኤክሰርሳይዝ ማድረግ አለበት። ማንንም ሰው የሌለውን አይሰጥም። ራሱ ውስጥ ያንን ዲሞክራሲ ኤክሰርሳይዝ አድርጎ አመራር ለውጦ ምን ብሎ ማሳየት አለበት። ከዛ በኋላ ነው ያንን ባህል ወደ ህዝቡ ወደ መሬቱ ሊያወርደው የሚችለው። ይሄ እስኪሆን ግን ተቃዋሚዎችም ብቻ አይደለም አዴፓ የሚባለው እንሞግታለን ወደ አካባቢ ፓርቲ እንዲቀየር አትሊስት ኦዴፓ የሚባለውን ራሱ እንዲቀየር የዘር ፓርቲ መሆኑን እንዲተው ባገኘ ነው አጋጣሚ በሙሉ እንሞግታለን። ይሄ አገር የሚያድን ሐሳብ ስለሆነ እሺ አመሰግናለሁ። ዶክተር ጫኔ አሁን መንግስት ጥሪ ካደረገ በኋላ ወደ ሀገር ውስጥ ተሰደው የነበሩ የፖለቲካ ፓርቲዎችም ፖለቲከኞችም እንዲገቡ ካደረገ በኋላ በሰላማዊ መንገድ ብዙዎቹ መጥተው ገብተዋል እና አሁን ሀገር ውስጥ ከገቡ በኋላ ግን ችግር የተፈጠረባቸው ፓርቲዎችም አሉ አካባቢዎችም አለ እና እንዴት ገመገማችሁት እሱን ነገር? አሁን ለምሳሌ በኦነግና በኦሮሞ ዴሞክራሲያዊ ፓርቲ መካከል ያለውን ግንኙነት የኦሮሞ ዴሞክራሲያዊ ፓርቲ ዓለም አቀፋዊ መርህን የተከተለ ስምምነት ነው ያደረኩት የሚል ነገር አለ። የኦሮሞ ነጻ አውጪ ግንባርም ደግሞ ሙሉ ለሙሉ የተስማማነው ነገር አልተስተካከለም በትክክሉ ይሄዳ አይደለም የሚሉ ነገሮች አሉና የሁለቱ ግጭት ደግሞ እንደ ሁለት ፓርቲ ወይንም እንደ ሁለት ቡድን ግጭት ብቻ ሳይሆን የሀገራዊ ነገርን ይዞ የሚመጣ ስለሆነ እንዴት አያችሁት? ምንስ መደረግ አለበት? እንደመጨረሻ እንደማጠቃለያ ሐሳብ ጥሩ። ይሄ አጠቃላይ የፖለቲካ ድባቡን የሚመለከት ነው። ብዙ ነጻነቶች ተገንተዋል። አሁን ምንድነው ኢትዮጵያ ውስጥ ያልቻልነው ያንን ነጻነት መሸከም ነው። ከዚህ አንጻር ይሄንን ነጻነት ወደ ጎን በመተው ነገር ግን የቆየ አስተሳሰብ የዘር አስተሳሰብ አሁንም ገና ከፖለቲከኞች ስላልለቀቀ በዛ መስመር ውስጥ የራሳቸውን ፍላጎት በወከሉ ህብረተሰብ ላይ ለመጫን ጥረት ያደርጋሉ። የወከሉ ህብረተሰብ ኢትዮጵያዊ ነው፣ ኢትዮጵያ ውስጥ የኖረ ነው፣ ከሌሎች ብሔር ብሔረሰቦች ጋር አብሮ በጋራ በአንድነት በሰላም የኖረ ነው። አብሮ የለማ አብሮ የተራበ አብሮ የበላ ብዙ ነገሮችን አብሮ የሄደ ማህበራዊ እሴቶቻቸውን በጋራ የተሳተፉ ብሔር ብሔረሰቦች ያሉበት አገር ነው። ስለዚህ ህዝቡ ያቃል። ያላወቁት ኤሊቶች ናቸው፣ የፖለቲካ ልሂቃን ምንላቸው ናቸው። ኢህአዴግ መስመሩን ይዞ በመጣበት መንገድ የጥቅም ሰንሰለት ፈጥሮ ክልሎች በራሳቸው ሰዎች በራሳቸው የፖለቲካ ልሂቃን እየተመሩ አካባቢውን ያለማሉ ሳይሆን በተደራጀ ሰንሰለት ሰርተው የወከሉለትን ህዝብና አካባቢ ንብረት ሲዘርፉ ነው የታየው፣ ሲከብሩ ነው የታየው። ስለዚህ አሁንም የክልል ፓርቲዎች ወይም የብሔር ፓርቲዎች በተመሳሳይ መንገድ ኢህአዴግ የፈጠረውን መንገድ መስራት ይፈልጋሉ። ይሄ መቆም አለበት። ህዝቡም በዚህ ላይ በጣም ማወቅ መቻል አለበት። ከዚህ በኋላ የሚያስፈልገው የአይነት አደረጃጀት አይደለም ነው። ነገር ግን አካባቢያቸውን አይወክሉም ማለት አይደለም። አካባቢያቸው መወከል ይችላል። አካባቢያቸውን ወክለው ግን እንደ ዜጋ በመላ ኢትዮጵያ በሚደረገው የፖለቲካ መዋቅር ውስጥ ተሳታፊ የሚሆኑበትን እድል ግን ማመቻቸት ይቻላል። ይሄንን ነው ማወቅ ያለባቸው። ስለዚህ የየብሔረሰቡ ተወካይ ነን የሚሉ ሰዎች አሁንም ሰብሰብ ያለ አመለካከት ይዘው ነው መምጣት ያለባቸው ወደ ፖለቲካው መድረክ። ከውጪ የመጡ በአብዛኛው የፖለቲካ ድርጅቶች ኢህአዴግ ሲፈጥረው የነበረውን የፖለቲካ ሜስ ቀውስ ውጭ ሆነው በዜና ከማግኘት መረጃውን ከማግኘት ውጪ
መሬት ላይ ወርደው በትክክል ኢሃዲክ ሲሰራው የነበረው ነገር እንደኛ ሊያቆ አይችልም። መስዋዕት የተከፈለው በዚህ ምክንያት ነው። የሀገር ውስጥ የፖለቲካ ድርጅቶች መስዋዕት የከፈሉትም በዚህ ምክንያት ነው። ሲያፈርሳቸው ሲሰራቸው የሚኖር በዚህ ምክንያት ነው። ስለዚህ ከውጭ የመጡ የፖለቲካ ድርጅቶች አሁንም ቢሆን ሰከን ባለ መንገድ በዜግነት ላይ የተመሰረተ በዜግነት አስተሳሰብ ላይ የተመሰረተ ስራ እየሰሩ አካባቢያቸውን ግን በርግጠኝነት መወከል የሚያስችላቸውን አደረጃጀት መፍጠር ያስችላል። የኛም ፍላጎት ያ ነው። እንግዲህ አሁን ብዙ ነገሮችን አንስተናል። ሀገራችን ላይ ያለው ወቅታዊ የፖለቲካ ትኩሳት አለ። ቀደም እንደተነጋገርነው ከውጭ ሀገር ወደ ሀገር ውስጥ የገቡ የተለያዩ የፖለቲካ ፓርቲዎች አሉ። ከገቡ በኋላ ይሄ መንገራገጮች ይታያሉ። እነዚህ ነገሮች ደግሞ ድንበር ዘለል ናቸው። ማለት አንዱ ክልል ላይ ብቻ የሚቀር ሳይሆን ወደ ሌላውም የሚሄድ ስለሆነ ይሄ ምን መሆን አለበት? በእናንተ አስተያየት አንዱ አለ። ይሄ ዘመን በጣም የተለየ ዘመን ይመስለኛል። የአድዋ ጦርነት ከነበረበት ዘመንም ካሸነፍንበት ዘመንም የተሻለ ዘመን ይመስለኛል። በአድዋ ጦርነት ጊዜ የሀገር ዳር ድንበር ሉዓላዊነት ተከበረ፣ የህዝብ ሉዓላዊነት ግን ተከብሮ አያውቅም ነበር። ህዝብ ሉዓላዊነት ያልተጎናጸፈበት ሀገር ነበረን። አሁን ህዝብ ሉዓላዊነት የሚሆንበትን ከታሪካችን ሁሉ የላቀውን ታሪክ ለመስራት በጎ ጅምር አለ። በዛ ጅምር ውስጥ ለመጠፋፋት የቆረጡ ወንድማማቾች አገርን አብሮ ለማሳደግ አብሮ ሰላም ለመኖር ወደ ሀገር መግባታቸው መሰባሰባቸው በጣም ደስ የሚያሰኝ ነገር ነው። ነገር ግን አሁንም እንደተባለው ዶክተር ጫኔ እንደተጠቀሰው አያያዙ ላይ ግን ጉድለት አለ። ዝርዝሩን አላቅም፣ ፍርደ ገምድል መሆን አልፈልግም፣ ውስጡን በደንብ ስለማላቅ። ግን አጠራርጌ ማለት የምፈልገው ነገር ምንድን ነው? በፊት በሽግግር መንግስቱ ወቅት ህወሓት በኦነግ ላይ ምን አይነት እርምጃ እንደወሰደ እናውቃለን። ኦነግ በምን አይነት ሁኔታ እንደወጣ እናውቃለን። ህወሓት ለመደራደር ለመወያየት ሀሳብ ፍላጎት አልነበረውም። አሁን ግን እንወያይ፣ ቢላዋ ከቢላዋ ሲጋጭ ስለት ይወጣዋል የሚል አመራር እያየን ነው። ያ ወደ ተግባር መለወጥ አለበት። ወደ ጥይት አዙሪት የምንመለስበት ምዕራፍ ከተዘጋ ይሄ እውነትም ታላቅ የምዕራፍ ወቅት ሊሆን ይችላል። ወደዛ ከተመለስን ግን ህልማችን ሁሉ እንደ ጉም ይተናል ማለት ነው። ስለዚህ በኦነግና በሌሎችም ወንድሞቻችን መካከል ወደዛ ዙሪት ውስጥ እንዳንመለስ አሁንም ጉዳዮቻቸውን ካሉት መሪዎች ጋር ከፓርቲው በፓርቲ ደረጃም በመንግስት ደረጃም ካሉት ጋር ተቀራርቦ ተወያይቶ ችግሩን ለመፍታት ጥረት ቢደረግ። የሰው ህይወት በዚህ ሰዓት በፍጹም በዚህ ዘመን ሊረግፍ አይገባም። በውይይት መፈታት አለበት። ሁለተኛ በነ አቶ ለማ በኩልም ከህዋት የተለየ ነገር መኖር አለበት። ህዋት ኦነግን በምን አይነት ሁኔታ በርግጥ የዛን ጊዜ ኦህዴድ ነበር አብሮ እንደወጣ እናቃለን ከኢትዮጵያ። ያ ታሪክ መደገም የለበትም። ዛሬ የተሻለ ዘመን ከሆነ አቅርቦ በደንብ ያልተፈቱ ችግሮች ካሉ በግልጽነት ያለምንም ማሽሞንሞን ያለምንም መደባበቅ ያለምንም ሴራ በግልጽ መወያየት አለባቸው። ያንን መድረክ በኃላፊነት ማመቻቸት አለባቸው። የተደበቀ ስሌት ሊኖር አይገባም። ስልጣን ከሆነ ያውጡት። የስልጣን ጉዳይ ብዙ የሚያስቀና ነገር ባይሆንም የስልጣን ጉዳይም ከሆነ በግልጽ ይነጋገሩበት። በዚህ በሰለጠነ ዘመን አቶ ኢሳያስ ኢትዮጵያ ውስጥ ገብተው ውሎ አድረው መሄድ በቻሉበት ዘመን፣ ያን ያህል ወደ ሰፊነት ባለበት ዘመን ከነ አቶ ዳውድ ጋር ተቀራርቦ ችግሮችን በግልጽነት ቢፈልጉ በኦሮሞኛ ቢፈልጉ በአማርኛ ተነጋግረው መፍታት በሚችሉበት ጊዜ ልጆቻችን ለሞት ለስደት መዳረግ የለባቸውም። በውይይት እንዲፈቱት አደራላለሁ። የመጀመሪያው ነገር ወደ ችግሩ በገባንበት መንገድ ከዛ መውጣት አንችልም። ይሄም ዓለም አቀፋዊ ሀቅ ነው። በመጠላለፍ በሴራ በምናምን ነው እዚህ ውስጥ የደረስነው ካል በዛው መንገድ መውጣት አይቻልም። እኔ በሁለቱም ሳይድ ነው። በመንግስት በኩል ግልጽ መሆን አለበት። አሁን ብዙ ነገር የዜጋ ፖለቲካ ነው፣ የዜጋ ጋዜጠኝነት ነው። ሁሉ ነገር ሲቲዝን ብዙ ነገሩን ያውቃል፣ ይፈርዳልም። ምናልባት ለምርጫም ሲመጣ የራሱን ውሳኔ ይሰጣል። ስለዚህ ግልጽ መሆን አለበት። የተሸፈነ ነገር መኖር የለበትም። የተሸፈነ ነገር ለጸብ ወይም ወደ ጸብ ይወስዳል። ስለዚህ የተስማሙበት ነገር በግልጽ መውጣት አለበት። ከኢትዮጵያ ሕዝብ የተደበቀ ዶክተር አብይ እንዳሉት የተደበቀ ነገር መኖር የለበትም። እንዲሁ በግድ
እንትን ውስጥ ቃል ገባ በስተቀር እንደውም አንደኛው ሳይድ መገለጥ አለበት መውጣት አለበት እያለ ያኛውን ደብቆ ማያዝ ትክክል አይመስለኝም። በሌላኛው ሳይድ እኔ በጣም ይገርመኛል ተመዝገቡ አንድ መዘገብ አሳባችሁን አውጡና ህዝብ ይመረጣችሁ አይ በቃ መርጦናል እንደዚህ አይነት ነገር አለ እንዴ? ህዝብ እኮ የመጨረሻው ወሳኝ አካል ህዝብ ነው። ሐሳባችሁን አቀድም ያልኩ ነው። በዚህ ምንድነው ምርጫ የለም በሚሰጠው የኢኮኖሚ ምናምን ጥቅም ነው ሰው ሊመርጥ የሚችለው። ስለዚህ ያንን የምትሰጡትን ጥቅም ተናገሩና ተመረጡ። ለዚያ ደግሞ ሜዳው ክፍት ነው። እኔ እስር ቤት ያለው ማዕከላዊ አንድ አስፋው የሚባል ልጅ ነበር ከወደ ሻምቦ አካባቢ የመጣ በኦነግ ማለት ነው። እና ስራ ሲሰራ ሌሊት ጧት ምናምን ነው ጠልፈው ያመጡት ደህንነቶች። እና የት እንዳለ 9 ወር አይታወቅም። እኔ ስገባ ነው ያገኘሁት ተጨለማ ቤትና እናቱ ሞተዋል ምናምን ብለው ሁሉ ተስካሩ ምናምን ሁሉ ወጥቷል። በኋላ ሌላ ሰው ሊጠይቅ መጥቶ ነው ያየው። አስፋውን እንደፈለጋቸው ማድረግ ይችሉ ነበር። ኢቭን ኢህአዴግ እንደያዘው እንኳን አልታወቀም። እንደዛ ሲሆን አንድ ሰው መንገድ ላይ ያስቀረው የለም። አንድ ሰው በጎንደርም በኩል እንደዚሁ እየተያዘ ሲመጣ አንድ ሰው ያስቀረው የለም። ዛሬ እነዛ ወጣቶች ዘለው ያልጠገቡ ወጣቶች ሞተው ባመጡት ነጻነት ላይ ጠመጃ ግንድሮ መዞር ነውር ነው፣ ትክክል አይደለም። ወንድነት ጀግንነት ምናምን የሚያስፈልገው ደህንነት ጠልፎ ሲያመጣው አፍኖ ሲያመጣው መንገድ ዘግቶ ማስቀረት የሚያስፈልገው የዛን ጊዜ ነበር። ማንም የለም የዛን ጊዜ። እነዛ ልጆች እነዛ እናቶች ሞተው እነዛ አባቶች ሞተው የመጣ ነጻነት ያ ሁሉ እስር ቤት ታጉሮ ይሄ ልጅ ስንት ነገር እንደደረሰበት እኔ አብረን አንድ ቤት ውስጥ ስለነበር ማዕከላዊም ቅሊንጦም ከዛም በኋላ አብረን ስለነበር እኔ በጠቅላላ እንትኑን አቃለ አለ ሲባሉ እናትየው ምን እንዳሉ ታውቃለህ? ቀይ ጃኬት አለው ነበረው እና ሳይታጠብ ጃኬቱን ላኩልኝ አሉ። አሽተተው ለማወቅ ማለት ነው። አይነ ስውር ናቸው እናቱ። እዛ እስር ቤት ያለው ሰው እንዳለ ነው ያለቀሰ በእውነት ነው የምልህ። እና ይሄ ሁሉ ታልፎ የመጣ ነጻነት ይሄ ሁሉ ወንድሞቻችንን ገብረን እህቶቻችንን ገብረን የመጣ የተሻለ አየር መበከል ጥሩ አይደለም። በግልጽ እንነጋገር፣ በፊት ለፊት ይውጣ። አሁን ስለ በደል ነው የሚነሳ። ቅድም እንደው አላነሳሁም እንጂ ነገር አቀፍ ፓርቲ አንዱ ችግራችን የበደለውን አጣ ነው ማን እንደሆነ። ይህኛውም ተበደልኩ ይላል፣ ይህኛውም ተበደልኩ ይላል፣ ይህኛውም አንዳቸውም ደግሞ ደፍረው ሌላው ጨቆነኝ አይሉም። የሚገርም ግን እየገፉት ያሉ ወደዛ ነው። እና የሰለጠነ ፖለቲካ እናራምድ፣ የሀሳብ ፖለቲካ እናራምድ፣ ግልጽ የሆነ ፖለቲካ እናራምድ ከተባለ በፊት ለፊት እንነጋገር። ወሳኙ ህዝብ ይሁን፣ ፍርዱን ለህዝብ እንስጥ። በሌላ ጊዜ ደግሞ አርመን ተስተካክለን መምጣት ይቻላል። እዚህ ድረስ መጣችሁ እንዲህ አይነት ውይይት ስላደረጋችሁ ዳግም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። አመሰግናለን። ተመልካቾቻችን እንግዲህ ውይይታችን የተከታተላችሁትን ይመስል ነበር። ለዛሬ ያዝነው በዚሁ ተጠናቋል። ሳምንት ደግሞ በተለየ ርዕስና በተመሳሳይ ሰዓት እንገናኛለን። እስከዛው ድረስ መልካም ጊዜ ይሁንላችሁ።